ስምንተኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን ይህ በዓል የኢትዮጵያን አንድነት የምንገልጽበትና ዓለማችን ቢለያይም ቋንቋችን ቢለያይም ኢትዮጵያዊነት የሚለውን ስሜት ይዘን እቺን ሀገር ለማሻገርና የአፍሪካ ተምሳሌት እናደርጋታለን የሚል ነገር ነው ውስጥ የሚቀረጸው ማለት ነው። ይሄ በዓል የማንነት ጥያቄ ተመልሷል ማለት ይቻላል በሁሉም በኢትዮጵያ ብሔር ብሔረሰቦች ማለት ነው። ስለዚህ ይሄ ደግሞ ለአገር ግንባታ ጥቅሙ ከፍተኛ ፋይዳው ከፍተኛ ስለሆነ በጋራ በደማቅ ሁኔታ ለማክበር ችለናል ማለት ነው። ኢትዮጵያ አንድ እንድትሆን ያደርጋል። ሁለት ደግሞ ምንድን ነው? እኛ አንድ ለሆነን እንድናምር የመረዳን በዓል ስለሆነ በጣም የሚፈለግና አስፈላጊ በዓልንም ለማስቀጠል የሃይማኖት አባቶች፣ የአባ ገዳዎች፣ የስንቄዎችና ስለዚህ አሁን የሚያዋጣን አንድ መሆን ብቻ ነው። የእግዚአብሔር ቃልስ ቢሆን መጽሐፍ ቅዱስም እኮ አንድ ነው የሚለው ሁሉም ሰው